ማን ነው ውጣ ማን ነው ሰብራ ነው ውጣ ማን ነው ማን ነው አንተ ነህ ጀነሬተር አቃጠልክ? አይደለም። አንተ ነህ እግዚአብሔርን አይደለም። እሱን ስትገረፍ ታወራለህ። ሄዶ ረዳ። ወይ ለምን? እሺ። አያየኖ ፍዳ የኖ መከራ ተፈራረቁብን ሁሉም በየተራ Are you kidding me? እኛ ስቀያችሁ እንዴ? ወይ ግዳ ወይ ዱላ ወይ ዘምባ እሺ ወይ ታኛ ወይ ዳ ወይ እንዳትላቀቅ ነግራለሁ ትርስተስ ከነብል ማከናበል አለ ጫፈናን ወይና ደውይኔ ፈታጫማ ፈታ ቶሎ በል ተኛ በደረት ተይ አንተም ብለው ተማሪ ወገብን ነው ሰብረ ተኛ ቶሎ ግርማ ከቤት ጀምረ ሰውሰው ሰልፋጭ አላወከኝ ማለት ነው ማነኝ ነህ ስልክናትፋ ድምጽናትፋ አይነን ጨፍን ታኛ ዘመበል እኔውኛ ነው እዚህ ሳርላ አስተኛ አራምና ተፋ ድንጋላ ነሳው ባምንት ባደነው ብርድ ላይ ምደኛው ባዚ ብርዱ ባዚ ዱላ ባዚ ውርጩ ባዚ ሽታ ባዚ እግር ባዚ ቢምቢ ባዚ ጫማ ባዚ ካሲ ኡፋይ ወታኛ ታልጫ ኡፍ ትላለ ወፈፈ ብላና ዘበልና ሳራ ሳክ ኮኛል ዋጋቤና ሞኛል ባዚላይም ደሞ ሽንቴኖ ትሮኛል ሽንቴን ሱሪ ላይ ሽና እናትን ዛለበት እዛው ሽና ፌደራል እኛ የደረሰ እንዳይደርስባችሁ ኢራቅም ፊሊስጤም ኢትዮጵያም ያላችሁ ከናቆሽ እንዳለቀ ግቢ ይዘላችሁ እንድታመልጡ ነው እኛ ምመክራችሁ ስቴዲየም ለኳስ ነው ብላችሁ አሰባችሁ ለእስረኛ ማረፊያ ይሆናል ባካችሁ Youngster.